ኢትዮጵያ ኢኮኖሚዋን ዘላቂነት ባለው መልኩ ለማሳደግ ሀገር በቀል የኢኮኖሚ ማሻሻያ ተግባራዊ እያደረገች ትገኛለች። ይህን ማሻሻያ ተግባራዊ ማድረጓን ተከትሎም በርካታ ለውጦች እየታዩ መሆናቸውን የሚገለጸው በኢኮኖሚ ዙሪያ እየተከናወኑ ያሉ ስራዎችና በሕዝብ ተወካዮች ምክር ቤት የጸደቀው የ2014 በጀት ዙሪያ ከፍተኛ የመንግስት ኃላፊዎች ከኢቲቪ ወቅታዊ ጋር ውይይት አድርገዋል። የጠቅላይ ሚኒስትሩ የፖሊሲ አማካሪ የሆኑት አቶ ማሞ ምህረቱ የሀገሪቱ ኢኮኖሚ አሁን ላይ በጥሩ ሁኔታ ላይ እንደሚገኝ የተናገሩት ኢንቨስትመንት በ20% አድጓል። ኤክስፖርትን ብንመለከት በዘንድሮ ዓመት ኤክስፖርት 18% ነው ያደገው። ሬሚተንስ ከውጭ ሀገር የሚላከው ገንዘብ ዘንድሮ በ27% አድጓል። ይሄ እንግዲህ የውጭ ምንዛሬ ግኝታችን ከኤክስፖርት ከምናገኘው በተጨማሪ ከውጭ ከሚላክ ገንዘብ የምናገኘው ገቢ እየጨመረ እንደሄደ የሚያሳይ ነው። የባንኮች ቁጠባ በ30% ነው ያደገው። እንዲሁም ባንኮች የግል ዘርፉ የሚሰጡት ብድር ከዓመት ዓመት እየጨመረ ነው የመጣው። የዘንድሮን ብቻ ብንመለከት ባንኮች የሰጡት አዲስ ብድር በ20% አድጓል። ይሄ የሚያሳየው ኢኮኖሚው በዘንድሮ ዓመት ጤናማ በሆነ መልኩ እየሄደ እንደሆነ የሚያሳይ ነው። 561.7 ቢሊዮን ብር የሆነው የ2014 በጀት የተለያዩ ዘርፎችን ለማሳደግ ትኩረት ማድረጉን ነው የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ የተናገሩት። ዘርፈ ብዙ እና ጠንካራ ኢኮኖሚ እንገነባለን ብለን ስላለን እነዛን ዘርፈ ብዙ ብለን የለየናቸውን ዘርፎች አንድ በአንድ አይቶ ከአጭር ጊዜ አንጻር ለአመት ምን ይሰራ የሚለውን ያስባል። ግን የረጅም ጊዜ እይታም ያለው አለ። ለምሳሌ ስለ ማዕድን ዘርፍ ስናነሳ ጥሩ ፐርፎርማንስ ነበረው ባለፈው አመት። በአስር ዓመት እይታ ደግሞ ትልቅ ነገር እንጠብቃለን። ይህን ለማድረግ አነስተኛ የመስኖ አምራቾችን በአንድ ዓመት መርዳት ብቻ ሳይሆን ዘርፉን ትራንስፎርም ለማድረግ የሚያስፈልጉ የአቅም ግንባታ ስራዎች በደንብ የታዩበት፣ በአጠቃላይ የፍኖተ ብልጽግናውን ስራ የሚያስጀምር ትልቅ ነው በጀቱ። በነገራችን ላይ ትልቅ በጀት ነው። የመንግስትን አጠቃላይ የልማት አቅጣጫ ያሳየ በጀት ነው ማለት ይቻላል። በ2014 በጀት ዓመት የኢትዮጵያ ኢኮኖሚ በ8.7% ያድጋል ተብሎ ትንበያ ተቀምጧል። ይህን ለማሳካትም አስቻይ ሁኔታዎች መኖራቸውን ነው የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ የገለጹት። ትልልቅ ፕሮጀክቶች ጨርሰን ማስመረቃችን በኢነርጂ አሁን እንግዲህ ሁለተኛው ሙሌት እየተሞላ ነው ያለው የግድባችን። እንግዲህ የህዳሴው ግድብ ተሞልቶ የመጀመሪያውን ማምረት የኢነርጂ ማምረት ሲጀምር ትልቁ ማነቆ እንግዲህ ከምን እኩል ከውጭ ምንዛሬ እኩል ትልቁ ማነቆ ብሎ የሚያነሱት በተለይ የአምራች ዘርፉ አንዱ እሱ በመሆኑ የኤነርጂ ችግር እየተፈታ ሲሄድ ይህ 8.7% የሚለው እድገት በቀላሉ ሊደረስበት የሚችል መሆኑን ይህን ሁሉ ታሳቢ አድርጎ የተያዘ ነው እና ስለዚህ በጀቱም በዛው መጠን ለዛ እድገት እንዲሆን ታሳቢ ተደርጎ የተበጀተ መሆኑን፣ ሌሎችም አስቻይ መደላደል ስራዎች ኦልሬዲ ባለፉት 2 ዓመታትም ሲሰሩ በፖሊሲ ጀምሮ እስከ አሰራር ድረስ ሲሰሩ የነበሩ ስራዎች ይህንን የሚያስችሉ ናቸው። የዋጋ ንረትን ለማረጋጋት መንግስት በትኩረት እየሰራ መሆኑንም አቶ ማሞ ምህረቱ ተናግረዋል። በዋነኛነት ግን ከዚህ በአቅርቦት ረገድ ከምንሰራው ስራ በተጨማሪ የሳፕላይ ቼኑን በማስተካከል ረገድ ለምሳሌ የገበያ ስርዓታችን በማስተካከል ረገድ ከፍተኛ ስራ እየሰራ ነው ማለት ነው። እነዚህና በገንዘብ ፖሊሲ የምንወስደው እርምጃዎች ሲደመሩ በጊዜ ሂደት የዋጋ ንረትና የኑሮ ውድነትን እያሻሻል እያስተካከል እየሄድን ነው ማለት ነው። ስለዚህ ስራ እየሰራን ነው፣ ግን የሰራነው ስራ አጥጋቢ ውጤት አላገኘም። ስለዚህ የምንሰራውን ስራ አጠንክረን እየሰራን እንሄዳለን። በሂደት የዋጋ ንረትና የኑሮ ውድነትን እያስተካከል እንደምንሄድ እርግጠኞች ነን። ኢትዮጵያ በ2013 በጀት ዓመት በርካታ ችግሮችን በማለፍ አመርቂ የሚባል የኢኮኖሚ እድገት ማስመዝገቧን ተገልጿል።